የአማራ ልዩ ኃይልና ሚሊሻ በመከላከያ ታላቅ ምስጋና ቀረበለት። ወይዘሮ ሙፈሪያት ልዩ ኃይል እንዲበተን ያልተጠበቀ ሐሳብ አቀረቡ። ኦነግ ሸኔን መቃብር ያወርዳል የተባለው አስገራሚ ቴክኖሎጂ ይፋ ተደረገ። ግብረ ሰዶምን ያወገዙት ሹመኛ ራሳቸው አሳፋሪ ተግባር ላይ እጅ ከፍንጅ ተያዙ። ሰላም ጤና ይስጥልን የተወደዳችሁ የፈታ ዴይሊ ቤተሰቦች፣ በዕለተ እሁድ የመረጃ መሰናዷችን ቀደም ሲል የጠቆምናችሁን አዳዲስ መረጃዎች ይዘንላችሁ ቀርበናል። እንደ ወትሮ በላይክና በኮሜንታችሁ አብሮነታችሁን አሳውቁን እያልን ከመሰናዷችን ጋር መልካም ቆይታ ተመኘንላችሁ። በመጀመሪያው አጠር ያለ መረጃችን ከመከላከያ የተላለፈውን መልእክት እንመልከት። የአማራ ልዩ ኃይልና ሚሊሻ በመከላከያ ታላቅ ምስጋና ቀረበለት። የፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ በኩል ይፋ ባደረገው መልእክት የአማራ ልዩ ኃይልና ሚሊሻ በሕግ ማስከበር ዘመቻው ከጀግናው መከላከያ ሰራዊታችን ጎን ተሰልፎ ታላቅ ተጋድሎ ፈጽሟል ብሏል። በራያ በኩል እንዲሁም ከዳንሻ እስከ ሁመራ ታላቅ ገድል ሰርተዋል፣ በታሪክ ማህደርም ተከትቧል። ክብር ለአማራ ልዩ ኃይልና ሚሊሻ አባላት በማለት አክብሮቱንና እውቅናውን ገልጿል። ወደ ሁለተኛው መረጃችን ስናልፍ ወይዘሮ ሙፈሪያት ልዩ ኃይል እንዲበተን ያልተጠበቀ ሐሳብ አቀረቡ። ክልሎች እያደራጇቸው ያሉ የክልል ልዩ ኃይሎች ሕገ መንግሥቱ ከሚፈቅደው የፖሊስ አደረጃጀት ውጪ በመሆናቸው ፓርላማው የሀገርን ሰላም ለማስጠበቅ ሲባል የራሱ የሆነ አሰራር ሊያበጅለት እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ማሳሰባቸውን ሪፖርተር ዘግቧል። የፖሊስ ሕጉ ክልሎች የራሳቸው ፖሊሶች ይኖራቸዋል ሲል መደበኛ ስልጠና ያገኘ ፖሊስ እንጂ ከፊል የመከላከያ ኃይል ባህሪ ይኖራቸዋል ማለት አይደለም ያሉት ሚኒስትሯ የመደበኛ ፖሊስ ስልጠናው ትጥቁና ስምሪቱ በግልጽ ምን እንደሆነ ይታወቃል ብለዋል። በክልሎች እየተደረገ ያለው ያልተገባ እንቅስቃሴ ሊታሰብበት እንደሚገባም ጠቁመዋል። ምንም እንኳን የተቀመጠው የአሰራር ስርዓት መደበኛም ሆነ መደበኛ ያልሆነ ፖሊስ ስልጠናውና ትጥቁ ምን መምሰል እንዳለበት የሚገልጽ ቢሆንም ይህ ጉዳይ ግን ፖለቲካዊ በመሆኑ በየደረጃው ያሉ የፖለቲካ አመራሮች ቢያስቡበት ይበጃል ብለዋል። አስፈላጊ ከሆነም ፓርላማው ሕግ ሊያወጣለት እንደሚገባ ሚኒስትሩ አሳስበዋል። እንደ ሀገር ለመቆም አቋማችን ግልጽ በመሆኑ ትልቅ ስራና ሰፊ ውይይት ያስፈልገዋል ያሉት ወይዘሮ ሙፈሪያት በየቦታው ለሚታየው የጸጥታ ችግር ሁሉም አመራር ኃላፊነት መወጣት ይገባዋል ሲሉ ጠይቀዋል። የክልል ልዩ ኃይል አጀማመር ከ2000 ዓመተ ምህረት በኋላ ባሉት ዓመታት የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ኃይልን ለመቆጣጠር ታስቦ የተመሰረተ እንደሆነ መረጃዎች ያሳያሉ። ይህን ተከትሎም ከቅርብ ጊዜ ወዲህ በርከት ያሉ የክልል መንግስታት ይህን መሰለ ኃይል በማሰልጠን ወደ ስራ ማስገባታቸው ይታወቃል። በዚህም አብዛኞቹ ክልላዊ መንግስታት በክልላቸው ከሰፈሩት የፌዴራል ፖሊስና የመከላከያ ሰራዊት በተጨማሪ የሚፈቅድ ሕግ በሌለበት የራሳቸው የሆኑና በሺዎች የሚቆጠሩ የልዩ ኃይል ወይም የልዩ ፖሊስ ባለቤት መሆናቸው አነጋጋሪ ነው። የክልል ልዩ ኃይሎች ተጠሪነታቸው ለክልል ፕሬዝዳንቶች ነው። ከፌዴራል ፖሊስ፣ ከመከላከያ ሰራዊትና ከክልል ፖሊስ ጋር ያላቸው ግንኙነት በሕግ ምን እንደሚመስልም ግልጽ አይደለም ነው የሚባለው። ሚኒስትሯ ከላይ የተጠቀሰውን ማሳሰቢያ ያስተላለፉት ፓርላማው የሰላም ሚኒስቴርን የ2013 በጀት ዓመት የሶስት ወራት እቅድ አፈጻጸም ህዳር 23 ቀን 2013 ዓ.ም በገመገመበት ወቅት ነበር። የፓርላማ አባላት የሰላም ሚኒስቴር የሀገርን ሰላም ለማስጠበቅ እቅድ ከማዘጋጀት ባለፈ መሬት ላይ የሚታይና ተጨባጭ የሆነ ስራ በማከናወን እየታየ ላለው የሰላም እጦት ችግር ፈቺ መሆን እንደሚገባ አሳስበዋል። የሰላም ሚኒስቴር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የተቋቋመ ነው። የሀገሪቱን ቁልፍ የጸጥታና የስለላ ዘርፎች በተለይም የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የፌዴራል ፖሊስ ኮሚሽን፣ የፋይናንስ ደህንነትና መረጃ ማዕከል፣ የኢሚግሬሽንና ዜግነት ጉዳዮችና ሌሎች ተቋማትን በበላይነት ይመራል። በተለይም ሚኒስቴር መስሪያ ቤቱ በውስጡ የያዛቸውን የደህንነት ተቋማት እንደ አገር ሊከሰቱ የሚችሉ ግጭቶችን ቅድመ ማስጠንቀቂያ መስጠት የሚችሉበትን አቅም በመገንባት የሚጠበቅባቸውን አቋም መያዝ አለባቸው ተብሏል። የዜጎች ሞት ልብሳችን ሆኗል። ብዙ ሀብትና ንብረት ማውደም ሱስ ሆኗል። ለዚህም ይነስም ይብዛም በኃላፊነት ላይ ያለን ሰዎች ተጠያቂዎች ነን ያሉት በምክር ቤቱ የሰላምና የውጭ ጉዳዮች ቋሚ ኮሚቴ የሰላም ዘርፍ ንዑስ ሰብሳቢ ወይዘሮ ብርቱካን ሰብስቤ ናቸው። ሰብሳቢው አክለውም እንደ ተቋም በተዋረድ በሚሊዮኖች ለሚሆኑ ዜጎች ስልጠናዎች ተሰጡ መባላቸውን፣
ነገር ግን ለፖሊስ ኃይሉም ሆነ ለህብረተሰቡ የሚሰጠው ስልጣና የሚሞቱ ዜጎችን ካልታደገ የሚወድሙ ሀብትና ንብረቶችን ካላስቆመ የሚኒስቴሩ ስራ ከንቱ ነው ብለዋል። የሰላም ሚኒስትሩ አበበኩላቸው ዘንድሮ 30 ሚሊዮን ለሚደርሱ ዜጎች ብሔራዊ የስልጡን የምክክር ውይይት ለማዘጋጀት የስልጣና ሰነድ ተዘጋጅቷል ሲሉ አስረድተዋል። ሚኒስቴር መስሪያ ቤቱ ከዚህ ጋር በተያያዘ በብሔራዊ መግባባት ላይ ያተኮሩና የጋራ ታሪክና ትርክት እንዲኖር የሚያስችሉ ጉዳዮችን በመለየት ዜጎች በጋራ ጉዳዮች ላይ አንድ አይነት ወይም ተቀራራቢ ሳቤ እንዲይዙ የሚያስችሉ ስራዎች እየተሰሩ መሆኑን ገልጿል። በዚህም በዋነኝነት ከፖለቲካ ፓርቲዎችና ከምሁራን ጋር ከሀገራዊ ታሪክ እይታና ሳቤ አንጻር በመነጋገር መግባባት ለመፍጠር እየተሰራ እንደሆነ በተለይም ከሀገሪቱ ከተለያዩ አካባቢዎች የተውጣጡ የታሪክ ምሁራንን በማሰባሰብ ለመግባባት የሚያስፈልጉ ጉዳዮች ምን ምን እንደሆኑ ተለይተዋል ሲሉ ወይዘሮ ሙፈሪያት ገልጸዋል። በሚኒስቴር መስሪያ ቤቱ ስር ባሉ የደህንነት ተቋማት ጠንካራ ሪፎርም እየተደረገ እንደሆነ የገለጹት ሚኒስትሯ ስርዓት አገልጋይ የነበሩ የጸጥታና የደህንነት ተቋማት ወደ ህዝብ አገልጋይነት እንዲሸጋገሩ እየተሰራ መሆኑን አክለዋል። ድሮ እንደ ባላንጣ ሲተያዩ የነበሩ የደህንነትና የጸጥታ ተቋማት አሁን በመነጋገርና በመወያየት በጋራ እየሰሩ መሆኑን ጠቁመዋል። በተያዘ ዜና በሰላም ሚኒስቴር በኩል እየተሰራ ያለው ብሔራዊ የዜጎች መታወቂያ ፕሮጀክት ስራ ተጠናቆ ወደ ስራ ለመግባት ዝግጅት እየተደረገ መሆኑን የገለጹት ሚኒስትሯ በተያዘው ዓመት 30 ሚሊዮን ለሚሆኑ ዜጎች መታወቂያ ለመስጠት እየተሰራ እንደሆነ አስታውቀዋል። ኦነግ ሸኔን መቃብር ያወርዳል የተባለው አስገራሚ ቴክኖሎጂ ይፋ ተደረገ። የኦነግ ሸኔ አባላትን እድሜ ለማሳጠር የጂፒኤስ ቴክኖሎጂ ጥቅም ላይ እየዋለ ነው ሲል አዲስ ዘመን ጋዜጣ አስነብቧል። የኦሮሚያ ፖሊስ ኮሚሽን በኦሮሚያ በየጊዜው እያጋጠመ ለሚገኘው የህይወትና ንብረት ውድመት በህወሓት ጁንታና ተላላኪዎቹ የሚፈጸም መሆኑንና ይህንንም ለማስወገድ ብሎም የቡድኑን እድሜ ለማሳጠር በጂፒኤስ ቴክኖሎጂ የታገዘ ስራ እያከናወነ መሆኑን የኦሮሚያ ልዩ ኃይል ፖሊስ ኢንዶክትሪኔሽን መምሪያ አስታወቀ። የኦሮሚያ ልዩ ኃይል ፖሊስ ኢንዶክትሪኔሽን መምሪያ ኃላፊ ምክትል ኮማንደር እንዳለቁምላቸው ለበሪሳ ጋዜጣ እንደገለጹት የህወሓት ጁንታና የኦነግ ሸኔን ሴራ ለማክሸፍና እድሜ ለማሳጠር ጂፒኤስ ቴክኖሎጂ እየተጠቀመ መሆኑን አብራርተዋል። እነዚህ አካላት ዜጎችን ለምን እንደሚገድሉ እንደማያውቁ በመጠቆም በህግ ቁጥጥር ስር ለማዋልም በቴክኖሎጂ የተደገፈ ስራ መጀመሩን ጠቁመዋል። ቴክኖሎጂው እነዚህ አካላት ያሉበትን ቦታ ለመከታተል የሚያስችል እንደሆነም አመልክተዋል። በዚህ ቴክኖሎጂ በመታገዝ የኦነግ ሸኔ አባላት በቁጥጥር ስር እየዋሉ መሆናቸውን የተናገሩት ኃላፊው በሰላማዊ መንገድ እጅ ለማይሰጡና የኃይል አማራጭ ለመጠቀም የሚሞክሩት ላይ ደግሞ እርምጃ እየተወሰደባቸው እንደሆነ አስታውቀዋል። እነዚህ ጸረ ሰላም አካላት አባ ቶርቤ በሚል ስያሜ የሚንቀሳቀሱ መሆኑን አመልክተው ኦሮሚያ ክልልን የግጭትና ጦር አውድማ ለማድረግ ሲንቀሳቀሱ መቆየታቸውን ገልጸዋል። ሰላማዊ ዜጎችን መግደል ስራቸው አድርገው መቆየታቸውንም አመልክተዋል። ማንኛውንም የፖለቲካ አመለካከት ያለው አካል በዴሞክራሲያዊ መንገድ የፖለቲካ አስተሳሰቡን ለህዝብ መሸጥ ይጠበቅበታል ያሉት ኮማንደር እንዳለ ከዚህ ውጪ ሰላም በማደፍረስና ሰላማዊ ዜጎችን በመግደል ስኬታማ መሆን እንደማይቻል አስረድተዋል። የኦሮሚያ ፖሊስም ከፖለቲካ ወገንተኝነት ነጻ የሆነና የዜጎችን ሰላም ለመጠበቅ የተቋቋመ ነው ያሉት ምክትል ኮማንደር በየትኛውም ሁኔታ የዜጎችን ሰላም ችግር ውስጥ የሚከቱ ተግባራትን አይታገስም ብለዋል። መንግስትም ለዜጎች ሰላምና ደህንነት መቃወስ ምክንያት የሆኑ እንደ ህወሓት ጁንታና አባ ቶርቤ፣ ሸኔና ሌሎችንም ወደ ህግ ለማቅረብ ከመቼውም በላይ ጠንካራ ስራ እየሰራ መሆኑን አረጋግጧል። ውድ ቤተሰቦቻችን፣ በመጨረሻም ከውጭ ያገኘነውን አነጋጋሪ መረጃ አጋርተናችሁ መሰናዷችንን የምንቋጭ ይሆናል። ግብረ ሰዶምን ያወገዙት ሹመኛ ራሳቸው አሳፋሪ ተግባር ላይ እጅ ከፍንጅ ተያዙ። የመንግስት አካል ሆነው በግብረ ሰዶማውያን ላይ እገዳ የሚጥል ህግ ያወጡት አነጋጋሪ ፖለቲከኛ ራሳቸው በአሳፋሪ ቅሌት ውስጥ መገኘታቸውን በተመለከተ ቢቢሲ ተከታዩን አስነብቧል። ሃንጋሪያዊ ፖለቲከኛ ጆሴፍ ዛይር በዚህ ሳምንት በአውሮፓ ስማቸው የመገናኛ ብዙሃን አፍ መፍቻ ሆኖ ከርሟል። ነገር ወዲህ ነው። ሰውየው ቤልጅየም ውስጥ የኮሮና ቫይረስ ህግጋትን ጥሰው በቁጥጥር ስር ይውላሉ። ነገር ግን አነጋጋሪ የነበረው ነገር በዘመነ ኮቪድ ለምን 25 ሰዎች አንድ ላይ ተሰብስበው ተገኙ የሚለው አልነበረም። ሰውየው ሃንጋሪ ውስጥ የተመሳሳይ ጾታ ፍቅር በህገ መንግስት እንዲከለከል ህግ ያረቀቁ ናቸው። ነገር ግን እጅ ከፍንጅ የተያዙት ከሌሎች ወንዶች ጋር ራቁታቸውን ሲጨፍሩ፣ ሲበሉ፣ ሲጠጡ እንዲሁም የሀገሪቱ ጋዜጣ እንደዘገበው የወሲብ ፓርቲ እየተካሄደ ነበር።
የአውሮፓ ህብረት ፓርላማ ባለ የሆኑት ሰው ፖሊስ እጃቹን ወደ ላይ ሲል ባጥር ዘለው ሊያመልጡ ሲሞክሩ ተይዟል። ሰውየው ከተያዙ በኋላ ይህ የኔ ችግር እንጂ ከሀገሬ ጋር ወይም ከፖለቲካ ምህዳሩ ጋር ምንም አይገናኝም ብለዋል። ሰዛይር ሃንጋሪ ውስጥ የወግ አጥባቂውና አምባገነኑ የፊደስ መንግስት መስራች ናቸው። ፊደስ ሃንጋሪ ውስጥ አውራ ፓርቲ ነው። ፓርቲው የተቃዋሚ አባላት ድምጾችን በማፈን ይታወቃል። አልፎም ህግ አውጪውን አካል ሙሉ በሙሉ በመቆጣጠር አፋኝ ህጎች ያረቃል። ፓርቲው ከሌሎች የአውሮፓ ህብረት በተለየ የተመሳሳይ ጾታ ፍቅርን የሚቀጣ ህግ አውጥቷል። በጽንስ ማስወረድ ረገድም አከራካሪ ህግ ያላት ሀገር ናት ሃንጋሪ። በሃንጋሪ ህግ ጋብቻ የሚፈቀደው በወንድና በሴት መካከል ብቻ ነው የሚለውን አንቀጽ የጻፉት በተመሳሳይ ጾታ ፓርቲ ላይ የተገኙት ጆሴፍ ናቸው። ልክ ይህ መረጃ ሲወጣ ፖለቲከኛው ከአውሮፓ ፓርላማ አባልነት ራሱን አግልሏል። ተንታኞች የሰውየው የፖለቲካ ህይወት አበቃለት እያሉ ይገኛሉ። የፊደስ ፓርቲ ሊቀመንበርና የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የፖለቲካ አጋራቸውን ጉድ ሲሰሙ ከዚህ በፊት ላደረገው እናመሰግነዋለን፣ ከዚህ በኋላ ግን ብቻውን ነው የሚል አንድምታ ያለው አስተያየት ሰጥተዋል። ቤልጅየም ውስጥ ፓርቲውን ያዘጋጁት ሰው ፖሊስ ዘለፋ አድርሶብናል ሲሉ አማረዋል። ፖሊስ መታወቂያችሁን አሳዩን ይላል። ሰው ሁሉ ራቆቱን ነው። እንዴት አድርገን ነው መታወቂያ የምናሳየው ብለዋል። ፖለቲከኛው የኮቪድ-19 ህግጋት በመጣሳቸው ይቀጣሉም ተብሏል። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴይሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።